የጃዋርና ኬሪያ ድብቅ ግንኙነት ሲጋለጥ ኬሪያ ኢብራሂም ከባድ ወንጀል ፈጽማለች ተብላ የእስር ትዕዛዝ የወጣባት የቀድሞ የህወሓት ባለስልጣን ነበረች። ነገር ግን በዋስ እንድትለቀቅ ፖሊስ መወሰኑን ለማወቅ ተችሏል። ኬሪያ ኢብራሂም ከዋስ ብትለቀቅም ከእስር ነፃ እንዳልሆነች ግን መረጃዎች እያመለከቱ ነው። ለመሆኑ ኬሪያ አሁን በምን ሁኔታ ላይ ትገኛለች? በዛሬው አጭር መሰናዷችን ኬሪያና ጃዋር መሐመድ በድብቅ እየተገናኙ ምን ሲሰሩ እንደነበር፣ ጃዋር ኬሪያ ወደ መቀሌ እንድትሄድ አድርጎት የነበረው ግፊትና የማባበል ሥራ ምን እንደሚመስል፣ ጉደኛዋ ኬሪያ ከህወሓት ጋር አለመግባባት ስትፈጥር ጃዋር አስተራቂ እንደነበር ከውስጥ አዋቂ የተገኘው መረጃ ያመለክታል። የዛሬው መሰናዷችንም ከላይ ያነሳናቸውን ርዕሰ ጉዳዮች በስፋት ለማየት ይሞክራል። በአሁኑ ሰዓት በርካታ አክቲቪስቶች ወይም የማህበራዊ አንቂዎች የኬሪያን በዋስ መለቀቅ ክፉኛ እየተቹ ይገኛሉ። የኬሪያን በዋስ የመለቀቅ ጉዳይ ሊቃወሙ የቻሉበት ዋነኛ ምክንያት ደግሞ በከባድ ወንጀል ስትፈለግና የእስር ማዘዣ የወጣባት ስለሆነች መሆኑ የአደባባይ ሐቅ ነው። በህዝብ ተቃውሞ የተደናገጠው መንግስት ስለ ኬሪያ በዋስ መለቀቅና የአክቲቪስቶቹን ተቃውሞ በሚመለከት ምን አለ? ይህንንም የምንመለከተው ይሆናል። ቆይታችሁ ከኛ ጋር ይሁን። ከባድ ወንጀል ፈጽማለች ተብላ ተከሳ በዋስ የተለቀቀችው ኬሪያ። በወርሃ ህዳር የፌዴራል ፖሊስ ከባድ ውሳኔ አሳለፈ። ያኔ በፌዴራል ፖሊስ የእስር ትዕዛዝ የወጣባቸው ግለሰቦች አጠቃላይ ብዛት 96 ሲሆን ከነዚህም መካከል 64ቱ ሲቪሎች ሲሆኑ 32ቱ ደግሞ ወታደራዊ መኮንኖች ናቸው። ከመካከላቸውም 7 በቁጥጥር ስር የዋሉ እንዳሉበት ተገልጿል። ፖሊስ በከባድ ወንጀል እንደሚፈልጋቸው ገልጾ የፍርድ ቤት የመያዣ ትዕዛዝ ካወጣባቸው 64 ግለሰቦች መካከል ከፍተኛ የህወሓት ባለስልጣናት አመራሮች የሚገኙበት ሲሆን ከነሱም መካከል የትግራይ ክልል ፕሬዝዳንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ የቀድሞ የመንግስት ኮሚኒኬሽን ሚኒስትር አቶ ጌታቸው ረዳ፣ የቀድሞ የገንዘብ ሚኒስትር ዴታ ዶክተር አብርሃም ተከስተ ስማቸው ተጠቅሷል። በተጨማሪም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የቀድሞ የደህንነት ኃላፊ አቶ ጌታቸው አሰፋ፣ የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ስዩም መስፍን፣ የቀድሞ ከፍተኛ ባለስልጣን አቶ አባይ ጸሐዬ፣ የቀድሞ የብሮድካስት ባለስልጣን ዳይሬክተር አቶ ዘርአይ አስገዶም፣ የህወሓት መስራችና በኢትዮጵያ ዓለም አቀፍ የሰላምና የልማት ኢንስቲትዩት የቀድሞ ዳይሬክተር አቶ ስብሃት ነጋ ይገኙበታል። አቃቤ ሕግ ያለመከሰስ መብታቸው እንዲነሳ የጠየቀባቸው ግለሰቦች በተለያዩ ወንጀሎች ስለተጠረጠሩ መሆኑ የተገለጸ ሲሆን እነዚህም ከፍ ያለ የሀገር ክህደት በመፈጸም በሕገ መንግሥቱና በሕገ መንግሥታዊ ሥርዓት ላይ በተደረገ ወንጀልና የጦር መሣሪያ ይዞ ማመፅ ተጠቅሷል። ወይዘሮ ኬሪያ ኢብራሂም በኮሮና ቫይረስ ምክንያት ባለፈው ዓመት ሊደረግ የነበረው ምርጫ ወደ ሌላ ጊዜ በመሸጋገሩ ሳቢያ በፌዴራል መንግሥቱና የትግራይ ክልል ገዢ ፓርቲ በነበረው በህዝባዊ ወያነ ሓርነት ትግራይ መካከል የተፈጠረውን ውዝግብ ተከትሎ ወደ ትግራይ በመመለስ ባለፈው ዓመት ሰኔ ወር መጀመሪያ ላይ ስልጣናቸውን መልቀቃቸው ይታወሳል። በወቅቱ ምርጫ ማካሄድ አለመቻሉና የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን ለመፈለግ የተደረገውን እንቅስቃሴ የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ላይ ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በወቅቱ ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፍቃደኛ ስላልሆንኩ ነው በሚል በገዛ ፍቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀው ነበር። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገ ወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸው ተነግሯል። ወይዘሮ ኬሪያ በህዳር ወር መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በሀገር ክህደት ወንጀል የመያዣ ትዕዛዝ ካወጣባቸው 96 ግለሰቦች መካከል አንዷ ናቸው። ነገር ግን አሁን መንግስት ኬሪያን በዋስ ሊለቃቸው ችሏል።
ይህ ደግሞ በመንግስት ላይ ጥያቄን ያስነሳ ጉዳይ ሆኗል። በመቀጠል ደግሞ ጎልጉል ጋዜጣ የኬሪያና የጃዋር መሐመድ ድብቅ ግንኙነት ምን እንደሚመስል በፖለቲካዊ ጉዳይ ጃዋርና ኬሪያ ምን ሲሰሩ እንደነበር ያወጣውን ጥብቅ መረጃ ወደናንተ የምናደርስ ይሆናል። የኬሪያና የጃዋር ድብቁ ግንኙነትና አዲሱ የቤት ውስጥ ስር የቀድሞ የፌዴሬሽን ምክትል አፈ ጉባኤ የነበሩት ወይዘሮ ኬሪያ በዋስ መፈታታቸው ተሰምቷል። ፖሊስ ለችሎት እንዳስረዳው ወይዘሮዋ የተፈቱት ቀዳሚ ምርመራ እስኪሰማ ድረስ በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 28 መሰረት ነው። ፋና ችሎቱን ጠቅሶ እንደዘገበው ወይዘሮ ኬሪያ ቀዳሚ ምርመራ እስከሚሰማ ድረስ የሚቆዩት በሰርቪስ ማረፊያ ነው። የህግ ማስከበሩ ሲጀመር ሌሎች ሲሸሹ መቀሌ ሆነው እጃቸውን የሰጡት የቀድሞ አፈ ጉባኤ እጃቸውን ከሰጡ በኋላ ክስ ሳይመሰረትባቸው መቆየቱ ይታወሳል። ወይዘሮ ኬሪያ ኢብራሂም እንዴት ወደ መቀሌ ሄዱ? አፈ ጉባኤዋ ወደ መቀሌ ሄዱት ከአዲስ አበባ ተገፍተው መሆኑን ጉዳዩን በወጉ ሲከታተሉ የነበሩ ይናገራሉ። ኬሪያ ኃላፊነታቸውን በገዛ ፈቃዳቸው መልቀቃቸውን ከማስታወቃቸው በፊት ከአቶ ጃዋር ጋር ጥብቅ ግንኙነት እንዲመሰርቱ ተደርጎ ነበር። ለጃዋር ሳሎን ቅርብ የሆኑ ኬሪያን በተደጋጋሚ እዚሁ ሳሎን እንዳዩዋቸው ምስክርነት ይሰጣሉ። የጎልጉል የአዲስ አበባ ዘጋቢ መረጃ የሚቀበላቸው የኦፌኮ ሰዎች እንዳሉት አፈጉባኤዋ ወደ መቀሌ ሊሄዱ ሰሞን በጃዋር ከፍተኛ ግፊት ይደረግባቸው እንደነበር አመራሮቹ ሲናገሩ መስማታቸውን አረጋግጠዋል። ጃዋር መሐመድ ለምን ጫና ሊፈጥርባቸው እንደቻለ ሲያስረዱ ወቅቱ የመንግስት ፍጻሜ በመሆኑ ወይዘሮ ኬሪያ እጅግ ተፈላጊ ሚና መጫወት እንዳለባቸው በትህነግና በነጃዋር ታምኖበት ነበር ሲሉ ይጀምራሉ። አክለውም ኬሪያ ወደ መቀሌ መሄድ ብዙም ፍላጎት እንደሌላቸው ሲታወቅ ጃዋር መንግስት እንደሚቀየር በማሳመን ከፓርቲያቸው መለየት እንደሌለባቸው በማስገንዘብ እንዲሄዱ ገፍቷቸዋል ብለዋል። መንግስት የመንግስትነቱን እድሜ ጨርሷል የሚለው ቅስቀሳ በትብብርና በቅንጅት ሲጀመር ጎን ለጎን የትህነግ ሰዎችና ፈቀላጤዎች አጠር ባለ ጊዜ መንግስትን በኃይል ለማስወገድ ማቀዳቸውን በቃል ወታደራዊ ዝግጅቱን በተግባር እያሳዩና በተለያዩ የሀገሪቱ ክፍሎች ጦርነት ለማስነሳት እቅድ መኖሩን በአጋሮቻቸው አማካይነት ያስነግሩ እንደነበር ይታወሳል። ምርጫ መደረግ እንደሌለበት ሲሰብኩ የነበሩት እነ ልደቱ አያሌው ሳይቀሩ በመናበብ መንግስት ከመስከረም 30 በኋላ የለም የሚለውን ዘመቻ ሲያራግቡ ወይዘሮ ኬሪያ በእነ ጃዋር ግፊትና ትዕዛዝ አስፈጻሚነት ወደ ትግራይ አቅንተው መንግስትን በገሃድ ተቃወሙ። የህገ መንግስት ተርጓሚ አካል የሆነውን ትልቁን የፌዴሬሽን ምክር ቤት ስልጣን መልቀቃቸውን ይፋ ሲያደርጉ ጃዋር የሚመራቸው ሚዲያዎች፣ የትህነግ ልሳኖችና በውጭ አገር ያሉ ተከፋይ ሚዲያና ወስዋሾች ዜናውን በስፋት አዳርሰውት ነበር። በወቅቱ ወይዘሮ ኬሪያ መቀሌ ተገደው ላፊ መናገራቸው ሲሰማ የትግራይ ቲቪ የመዝናኛ ክፍለ ጊዜ አዘጋጅቶ ኬሪያ ደስተኛ እንደሆኑ ለማስመሰል ተሞክሮ ነበር። በወቅቱ ጎልጉል በደረሰው መረጃ ግን ኬሪያ ተገደው ትግራይ ከሄዱ በኋላ ደስተኛ አልነበሩም። በወቅቱ በትህነግ እነ ጃዋርና ሌሎች ተባባሪዎች አማካይነት መንግስት በኃይል ሲወገድ የውጭ ማህበረሰብና መንግስታትን ቅቡልነት ለማግኘት ወይዘሮ ኬሪያ አስፈላጊና ቁልፍ ሰው በመሆናቸው ነው ወደ ትግራይ እንዲሄዱና እንዲከዱ የተደረጉት የሚሉት የጎልጉል መረጃ ምንጭ ትግራይ ከገቡ በኋላ ህገ መንግስት እንደተጣሰ፣ በስልጣን ላይ ያለው መንግስት ህጋዊ እንዳልሆነ ጠቅሰው መረጃ እንዲያሰራጩ ተደርጓል። ይህ ዓለምን የዞረ መግለጫና መረጃ ከተሰራጨ በኋላ መንግስት በኃይል ሲቀየር የዓለም አቀፍ ተቋማትንና ሀገራትን ቅቡልነት ለማስገኘት የህገ መንግስት ተርጓሚው ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ተዘጋጅተው እንደነበር የመረጃው ምንጭ የኦፌኮን ከፍተኛ አመራሮች ጠቅሰው ተናግረዋል። የታሰበው ሳይሆን ቀርቶ ጦርነቱ ከተጀመረ በኋላ ወዲያው ትህነግን ከድተው እጅ የሰጡት ኬሪያ እነ ስብሃት ነጋ ታስረው እስኪመጡ ድረስ ክስ ሳይመሰረትባቸው መቆየታቸው ይታወሳል። በዚሁ ቆይታቸው ምን መረጃ እንደሰጡና ለህግ ማስከበሩ ዘመቻ የሚጠቅም ግብዓት እንዳበረከቱ በግልጽ የተቀመጠ መረጃ የለም። ዛሬ በዋስ ከላይ በተቀመጠው መሰረት መፈታታቸውን ተከትሎ አንዳንድ የማህበራዊ ሚዲያ አንቂዎች ተቃውሞ ሲያሰሙ እየታየ ነው። ጎልጉል ያነጋገራቸው የመንግስት ኃላፊ ከላይ በተዘረዘሩት ጉዳዮች ላይ መረጃ ለመስጠት ፈቃደኛ እንዳልሆኑ ጠቅሰው ተቃውሞ በመረጃና በጭብጥ ላይ መከራከሪያ በማቅረብ ሲሆን አግባብ ነው።
ከዚያ ውጪ አንድ ነገር ሲሆን በጥቅል መሳደብ ማውገዝ እኔን ስሙኝ ብሎ መወራጨት ህግን መጣስ ብቻ ሳይሆን ንግግር ከማብዛት የሚመጣ የልብ መደፈን ነው ሲሉ በሰሙት ለጆሮ የሚቀፍ ስድብ ማዘናቸውን አስተውቀዋል። አግባብነት ያለውና መሰረታዊ መከራከሪያ የሚቀርብበት ትችት አስፈላጊ መሆኑን ጠቅሰው አሁን ላፊ መሳደብና እኔ የሚል የተነገ አይነት አመለካከት መግራት አስፈላጊ የሆነ ነው ብለዋል። አንድ የህግ ባለሙያ ወይዘሮ ኬሪያ አልተፈቱም። ወይዘሮ ኬሪያ ቀዳሚ ምርመራ እስከሚሰማ ድረስ የሚቆዩት በሰርቪስ ማረፊያ ነው። ውጭ ሆነው ክሳቸውን መከታተላቸው ኃጢአት የለውም። ነጻ አልተባሉም። የቤት ውስጥ እስር አይነት ወይም በረጅም ገመድ ማሰር እንደማለት ነው የሚል አስተያየት ሰጥተዋል። አያይዘውም በነጻ ቢለቀቁም መንግስት ምን ያገባዋል? ጣልቃ ገብነት ይቁም እየተባለ እንደገና በፍርድ ቤት ስራ መንግስት ጣልቃ እንዲገባ መጋበዝ አያስኬድም። ወይም ጣልቃ ገብነቱን የምንቃወመው እኛ ንጹህ ነው ባልነው ሰው ላይ ሲፈጸም ብቻ ነው ብለዋል። በትላንቱ ችሎት የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ህሪቲ ምህረት አብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም በእና አባይ ወልዶ የክስ መዝገብ ላይ ከሚገኙ ተከሳሾች ውስጥ አምደ ማርያም ተፈራ በ30 ሺህ ብር ዋስ እንዲለቀቁ መወሰኑ ተሰምቷል።